ንስኡነ ጸሎት። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለይሳ አድረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ፊታችን ነሐሴ አንድ ቀን የምትገባዋን ጾመ ፍልሰታን አስመልክቶ፣ ጾመ ፍልሰታ ለምንድን የምንጾመው? መቼ ይገባል? መቼ ይፈታል? ምንን አስመልክተን ነው የምንጾመው? ፍልሰታ ማለት ትርጉሙ በራሱ ምንድን ነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ይህቺ ጾም ነሐሴ አንድ ቀን ከመግባቷ በፊት አስቀድመን አውቀን እንጾመው ዘንድ፣ ስለ ጾሙ አውቀን እንጾም ዘንድ፣ በረከትን እናገኝበት ዘንድ አስቀድመን ፍልሰታ ማለት ምን ማለት ነው? ጾመ ፍልሰታንስ ለምንድን ነው የምንጾመው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ እንማማራለን። እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሆንልን። እንግዲህ እንደ አምላካችን መልካምና በጎ ፈቃድ ዛሬ ጾመ ፍልሰታን አስመልክቶ እንማማራለን። ብዙዎቻችን በጉጉት የምንጠብቃት፣ ሕፃናት ጭምር ሳይቀሩ በጉጉት የሚጠብቋት 16 ቀን ብቻ የምትጾመው ጾም የዓመቱ የመጨረሻ ጾም የሆነችውን ጾመ ፍልሰታን ለምን እንደምንጾመው ዛሬ እንማማራለን ማለት ነው። ብዙዎቻችን በጉጉት ነው የምንጠብቅ ለምን እንደምንጾም አውቀን እንጾም ዘንድ። ምክንያቱም ይቺን 16 ቀን ብቻ ስንጾም ለምንድን ነው የምንጾመው? ምን የተደረገበት ቀን ስለሆነ ነው? ፍልሰታ ለማርያም ስንልስ ምን ማለታችን ነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ እንማማራለን ማለት ነው። ወደ ትምህርታችን ስንገባ ታዲያ በመጀመሪያ ፍልሰታ ማለት በራሱ ምን ማለት ነው የሚለውን እንመለከታለን። ፍልሰታ ማለት ምን ማለት ነው ስንል፣ ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን በጥሬ ትርጉሙን ስንመለከት ደግሞ መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ትርጉም ይዛል ማለት ነው ፍልሰታ ማለት። በእነዚህ ቃላት መሰረትም ታዲያ ደግሞ ጾመ ፍልሰታ የእመቤታችን የቅድስት ድንግል ማርያምን የሥጋዋ ከመቃብር መለየትና ማረግን ያመለክታል ማለት ነው። ይህ በቅድስት ቤተ ክርስቲያናችን ከታወጀልን ከሰባቱ የአዋጅ አጽዋማት መካከል አንዱና የዓመቱ የመጨረሻ ጾም ነው ማለት ነው። ቤተ ክርስቲያናችን ሰባት የአዋጅ አጽዋማትን ማንኛውም ክርስቲያን በክርስቶስ ክርስቲያን ተብሎ በአርባና በሰማንያ ቀን ሀብተ ወልድና ስመ ክርስትናን የተቀበለ ማንኛውም ክርስቲያን ሊጾመው ይገባል ብላ ቤተ ክርስቲያናችን ከደነገገችልን ከሰባቱ የአዋጅ አጽዋማት መካከል ጾመ ፍልሰታ አንዱና የዓመቱ ደግሞ የመጨረሻ ጾም ነው ማለት ነው። በፍቅር የምንጾማት በጉጉት የምንጠብቃት የእመቤታችን የቅድስት ድንግል ማርያምን እርገቷን እያሰብን ትንሣኤዋን እያሰብን የምንጾመው ጾም ነው ማለት ነው። ፍልሰታ ማለት ምን ማለት ነው የሚለውን ከተመለከትን ደግሞ ጾመ ፍልሰታን ለምንድን ነው የምንጾመው? ምን የተደረገበት ዕለት ስለሆነ ነው የሚለውን ደግሞ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ እንማማራለን ማለት ነው። ሞት በጥር ነሐሴ መቃብር እንደሚባለው ሁሉ የእመቤታችን የቅድስት ድንግል ማርያምን ሞትና ትንሣኤ በነገረ ማርያም
አበው እንደሚያስረዱት ረፍቷ ወይም ደግሞ መቤታችን ቅድስት ድንግል ማርያም ከዚህ ዓለም ያረፈችው በጥር 21 ቀን እሁድ ዕለት ነው ማለት ነው። አስተርእዮ ማርያም ብለን እሁድ በዓለ ንግሱን የምናከብረው መቤታችን ቅድስት ድንግል ማርያም ያረፈችበት ዕለት ነው ማለት ነው። አባቶቻችን በጾመ ፍልሰታ ውዳሴ ማርያም ቅዳሴ ማርያምን ሲተረጉሙልን የእረፍቷን ነገር ሲያስረዱን የእረፍቷ ነገርስ እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 ቀን በእሁድ ቀን ጌታ አእላፍ መላእክትን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት ይላል። ልጄ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀን የተሸክሜ በድንግልና ወልጄ እሞታለሁን አለችው። ታዲያ በዚህ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆንላቸዋል አላት። ይህን ጊዜ ታዲያ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ለእነዚህ ሰዎች በሲኦል ላሉ ሰዎች በሲኦል ላሉ ነፍሳት ሁሉ ቤዛ እንደምትሆን ስታውቅ እነዚህንስ ከማርክልኝ ይሁን አለችው። ይሁን እንግዲህ አለችው ማለት ነው። ቅድስት ስጋዋን ታዲያ በዚህ ጊዜ ይሁን ተዋን ስትሰጠው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድስት ስጋዋን ከቅዱስ ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጋት ማለት ነው። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታቸውን ስጋዋን በክብር አሳርፎ አላቸው። ሐዋርያት በአጎበር አድርገው በጌቴሰማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላታለን ብለው አስክሬኗን ሊያቃጥሉ ተነሱ። ታውፋንያ የሚባል አይሁዳዊ ደግሞ ተራምዶ አጎበሩን ጨበጠው። መልአክ መጥቶ በሰይፍ 2 እጁን ቀጣው፣ ቆረጠው፣ ከአጎበሩ ላይ ተንጠልጥሎ ቀረ። ታዲያ አዛኝቷ ሩሩሃ እናታችን ቅድስት ድንግል ማርያም በዚህ ጊዜ ይህ እጁ ተቆርጦ የተንጠለጠለበት ሰው በድያለው ማርኝ ብሎ በማጸናት እጁን መልሳለታለች። ከዚህ በኋላ ዮሐንስን ጨምሮ ቅዱሳን መላእክት በደመና ነጥቀው ከገነት አስገብተው ከእፀ ሕይወት ስር አስቀመጧት ማለት ነው። ታሪኩ የሚጀምረው ይህንን ጾመ ፍልሰታን የምንጾመው ስለምንድን ነው ስንል ከእመቤታችን ሞት ጀምሮ የምናስበው ነው ማለት ነው። ጾመ ፍልሰታን የምናስበው ታሪኩ እመቤታችን ቅድስት ድንግል ማርያም ከሞተችበት ካረፈችበት የሚጀምር ነው ማለት ነው። አባቶቻችን እንዳስቀመጡልን እንደሚነግሩን በውዳሴ ማርያም ትርጓሜ ላይ ተገልጾ እንደምናገኘው ማለት ነው። የፍልሰታ ጾም ከነሐሴ 1 ቀን እስከ 16 የሚጾም ነው ማለት ነው። በቤተክርስቲያናችን አስተምሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው ብለናል። ሐዋርያትም አስክሬኗን ሊቀብሩት ወደ ጌቴሰማኒ ይዘውት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁን ደግሞ እርሷ ገቢረ ተአምር ልታደርግ አይደል ብለው አስክሬኗን ተሸክመው የሚሄዱትን ሐዋርያትን በታተኗቸው። በዚህን ጊዜ መላእክት የእመቤታችንን አስክሬን ከአይሁድ ነጥቀው በገነት አኑረውታል። ቅድም እንደተነጋገርነው እንደተማማርነው ታዲያ እመቤታችን ቅድስት ድንግል ማርያም በገነት በእፀ ሕይወት ስር ከተቀመጠች በኋላ አስክሬኗ ከተቀመጠ በኋላ በ8ኛው ወር በነሐሴ ሐዋርያት ከነሐሴ 1 ቀን እስከ 14 ድረስ 2 ሱባኤ ገብተው ከጌታችን ተቀብለው በጾም በጸሎት በምህላ ቀብረዋታል ማለት ነው። አስክሬኗን ተቀብለው ለዚህ ነው ሞት በጥር ነሐሴ መቃብር የተባለው። ብዙዎች ሞት በጥር ነሐሴ መቃብር ሲባል እመቤታችን ቅድስት ድንግል ማርያም ጥር ላይ ሞታ ነሐሴ እንዴት ተቀበረች? ነሐሴ ድረስ አስክሬኗ የት ነበረ? ብለው ጥያቄ የሚጠይቁ ጥያቄ የሚፈጥርባቸው ሰዎች አሉ። ነገር ግን የት እንደነበረች ቅድም እንደተማማርነው ነው ማለት ነው። በ8ኛው ወር ደግሞ እንደዚሁ በነሐሴ 1 ቀን ሐዋርያት ተሰብስበው
አስክሬኗን በድኗን ጌታችን እንዲሰጣቸው በነሐሴ አንድ ቀን ሱባኤ ገብተው ሱባኤ አንድ ሱባኤ 7 ቀን ይዛል። ሁለት ሱባኤ ደግሞ 14 ቀን ነው የሚሆነው ማለት ነው። 7 ቀን። ታዲያ ሁለት ሱባኤ ገብተው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያምን አስክሬኗን ተቀብለው በጸሎትና በምህላ ቀብረዋታል ማለት ነው። በዚህ የቀብር ስነ ስርዓት ላይ ታዲያ ከ12 ሐዋርያት አንዱ ቅዱስ ቶማስ የተባለው ለሐዋርያዊ አገልግሎ ወጥቶ ነበርና መገኘት አልቻለም ነበረ። ሐዋርያው ቅዱስ ቶማስ በሌለበት ነበረ እመቤታችን የቅድስት ድንግል ማርያምን አስክሬኗን ሐዋርያት ከጌታችን ዘንድ ተቀብለው የቀበሯት ማለት ነው። እመቤታችን በተቀበረች በሦስተኛው ቀን ከላይ ቅድም እንደተማማርነው በነቢያት ትንቢት እንደተነገረላት እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት ማለት ነው። እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባትና ሐዋርያት አስክሬኗን ከተቀበሉ በኋላ በጸሎት በምህላ ከቀበሯት በኋላ በሦስተኛው ቀን እንደ ልጇ ከሙታን ተለይታ ተነስታ ስታርግ ሐዋርያው ቅዱስ ቶማስ ከሄደበት ሀገረ ስብከት አስተምሮ ወደ ኢየሩሳሌም ሲመለስ በደመና ተጭኖ ወደ ኢየሩሳሌም ሲመለስ ሲመጣ እናታችን እመቤታችን ቅድስት ድንግል ማርያምን አገኛት። በዚህ ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቅዱስ ቶማስ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከደመና ላይ ሊወረውር ቃጣው። ተበሳጨ። የልጅሽን ትንሣኤ ሳላይ አሁንም ደግሞ ያንቺን ትንሣኤ ሳላይ ብሎ ሐዋርያው ቅዱስ ቶማስ ከደመና ላይ ሊወረወር ቃጣው ማለት ነው። በዚህ ጊዜ ታዲያ እናታችን እመቤታችን ቅድስት ድንግል ማርያም ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሆንም በቀብሯ ጊዜ የነበረውን ሰበኗን ሰጥታው አረገች። ሐዋርያት ተሰብስበው በጸሎት በምህላ ሲቀብሯት የነበረውን ሰበኗን ለምስክርነት የሆነው ዘንድ ለቅዱስ ቶማስ ሰጠችውና እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባትና ወደ ሰማይ እርሷም እንደ ልጇ አረገች ማለት ነው። ታዲያ ቅዱስ ቶማስም ሰበኗን ደብቆ ይዞ ሐዋርያት ካሉበት ደረሰ። ሐዋርያትንም የእመቤታችን ነገር እንደምን ሆነ? ምን ላይ ደረሰ አላቸው። ምንም እንደማያውቅ ሐዋርያት ሱባኤ ይዘው እንደነበረ ያውቃል። ነገር ግን በድኗን ተቀብለው አስክሬኗን ተቀብለው እንደቀበሯት እመቤታችን እንዳረገች ሁሉ እንደማያውቅ ምንም እንዳላወቀ ሰው ሆኖ ሐዋርያትን የእመቤታችን ነገር ምን ደረሰ አላቸው። ሐዋርያትም እመቤታችንን ሱባኤ ገብተን ጌታችን አስክሬኗን ከዕፀ ሕይወት አምጥቶ ሰጥቶን በክብር ቀበርናት አሉት። ቶማስም መልሶ ታዲያ የአምኑት ዘንድ ሞት በጥር ነሐሴ መቃብር ብሎ አላቸው ማለት ነው። ሐዋርያትም መልሱለት፣ ቶማስ አትጠራጥር፣ ቀድሞ ጌታችን በተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆች ካላስገባው ብለህ የደረሰብህን ታውቃለህ። አሁንም የእመቤታችንን መቀበር አላመንክምን አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብሯ ሄደ። የአምኑት ዘንድ በዛው ሊያሳያቸው የፈለገው ነገር ስላለ ያላመናቸው የተጠራጠረ መስሎ ቶማስ እንዲያምኑት ሐዋርያቱን ሁሉ ይዞ ወደ መቃብሯ ሄደ። መቃብሯን ከፍተው ሲመለከቱ ሐዋርያት ደነገጡ። በዚህ ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ቅድስት ድንግል ማርያም አርጋለች፣ ስታርግም
በደመና ከሀገረ ስብከቴ ስመጣ ተገናኝተን ለምልክትም ይሆነ ዘንድ የቀበራችሁበትን ሰበን ሰጥታኛለች አላቸው። ሐዋርያትም ይህንን በሰሙ ጊዜ እጅግ ደስ ተሰኝተው ሐዋርያትም ሰበኗን ለበረከት ተከፋፍለው ወደ የሀገረ ስብከታቸው ሄደዋል ማለት ነው። ታሪኩን አጥር እያደረግን ስንመለከት ጾመ ፍልሰታ ለማርያምን የምንጾመው ስለምንድን ነው የሚለውን እየተመለከትን እየተማማርን ነውና ለማሳጠር ያህል እመቤታችን ቅድስት ድንግል ማርያም ጥር ሞታለች ብለናል፣ አርፋለች ብለናል። ካረፈች በኋላ ደግሞ ሥጋዋ የት እንደነበረም እንደዚሁ ተመልክተናል። ከዛም በኋላ ደግሞ ነሐሴ አንድ ቀን ሱባኤ ገብተው ሐዋርያት ተቀብለው እንደቀበሯት፣ ከዛም በኋላ በሦስተኛው ቀን ከሙታን ተለይታ እንዳረገች፣ ስታርግም ደግሞ ቅዱስ ቶማስ እንደተመለከተ ለምልክት የሚሆን ዘንድ ደግሞ ሰበኗን እንደሰጠችው፣ ያንን ሰበን ይዞ ደግሞ ሐዋርያትን እንዳሳመነ፣ ሐዋርያት አምነው ተቀብለው ደግሞ ለበረከት ሰበኗን ተከፋፍለው ወደ የሀገር ስብከታቸው እንደሄዱ ተመልክተናል። ታዲያ ይህንን ከተመለከትን በኋላ ደግሞ በዓመቱ ይህ ሰበኗን ተከፋፍለው ከሄዱ በዓመታቸው ግን ሐዋርያት ተሰበሰቡ። እኛ ትንሣኤሽን ሳናይ ቅዱስ ቶማስ አይቶ እኛ በረከት አይቅርብን፣ ቅዱስ ቶማስ በረከትን ወስዶ እኛ በረከት አይቅርብን፣ ቅዱስ ቶማስ ትንሣኤሽን አይቶ እኛ ስለምንድን ነው ትንሣኤሽን የማናየው ብለው ከነሐሴ አንድ ቀን ጀምረው ሐዋርያት ተሰብስበው ሱባኤ ገቡ። ከነሐሴ አንድ ቀን ጀምረው ሱባኤ ገብተው ሁለት ሱባኤ ሲያጠናቅቁ በነሐሴ 14 ቀን አስክሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸው ሐዋርያት እንደዚሁ ዳግም ቀበሯት ማለት ነው። በቀበሯት በኋላ በሦስተኛው ቀን ነሐሴ 16 ቀን እመቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን የሆነች እናታችን እመቤታችን ቅድስት ድንግል ማርያም ተነስታ ጌታችን ከመላእክትና ከቅዱሳን ጋር ሆኖ ሐዋርያትን አቅርቧቸዋል። ውዳሴ ማርያም ትርጉም ላይ ይህንን እንደምናገኘው ማለት ነው። ስለዚህ ይህንን ከዚያ ጊዜ ጀምሮ ታዲያ በጌታችን በመድኃኒታችን ኢየሱስ ክርስቶስ አስተምሮና ሐዋርያት መሠረት ላይ የታነጸች ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን የሐዋርያትን ግብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከት ለእኛ የእመቤታችን ረድኤት እንዲያድርብን እንጾማለን ማለት ነው። በቤተ ክርስቲያናችን ከሰባቱ የአዋጅ አጽዋማት መካከል በመሆኑም ሁሉም ምእመናን እንዲጾሙት ቤተ ክርስቲያናችን ስርዓት ሰርታልናለች ማለት ነው። ስለዚህ ይህንን ጾም ለምንድን ነው የምንጾመው ስንል ሐዋርያት ሱባኤ ገብተው ሁለት ሱባኤ ይዘው ጌታችን በድኗን አስክሬኗን ትኩስ በድን አድርጎ ሰጥቷቸው እንደቀበሯት፣ ታዲያ በቀበሯት ደግሞ በሦስተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳን መላእክት ጋር ሆኖ ሐዋርያትን ቀድሶ እንዳቆረባቸው የምናስብበት ነገረ ትንሣኤውን የምናስብበት የእናታችን የቅድስት ድንግል ማርያም በረከት ረድኤቷ አማላጅነቷ ሁሉ እንዲያድርብን ሐዋርያት ሱባኤ ገብተው ያገኙትን በረከት እኛም ደግሞ ከሐዋርያት ተምረን ይህንን በረከታቸውን የእናታችንንም የቅድስት ድንግል ማርያም ረድኤት በረከት እንዲያድርብን እንጾማለን ማለት ነው። ታሪኩን አጥር አድርገን የተመለከትነው በስፋት ደግሞ ከነሐሴ አንድ ቀን እስከ 16 ባለው ይህንን ጾም በምንጾምበት ሰዓት ቅድስት ቤተ ክርስቲያናችን ውዳሴ ማርያም ትርጓሜን ስታነብልን ትርጉሙ ላይ በስፋት እንማራለን። ለአሁን ግን በጥቂቱም ቢሆን ጾመ ፍልሰታን ለምን እንደምንጾም ከተመለከትን ይበቃናል ማለት ነው። ስለዚህ ነሐሴ አንድ ቀን የእመቤታችን የቅድስት ድንግል ማርያም ጾም ጾመ ፍልሰታ ነሐሴ አንድ ቀን ይጀምራል ማለት ነው። እንደዚሁም ደግሞ ነሐሴ 16 ቀን ይፈታል። 16 ቀን ብቻ የምንጾመው ከሰባቱ የአዋጅ አጽዋማት መካከል አንዱ የሆነው የዓመቱ የመጨረሻ የሆነው ከእናታችን ከቅድስት ድንግል ማርያም ረድኤት በረከትን የምናገኝበት
በጉጉት በፍቅር የምንጾማት ጾም ነች ማለት ነው። ስለዚህ ብዙዎች አውቀው የሚጾሙ ይኖራሉ፣ እንደዚሁም ደግሞ ሳያውቁ የሚጾሙ ሰዎች ሊኖሩ ይችላሉና ይህንን ጾም ስለምንድን ነው የምንጾመው የሚለውን አጥር አድርገን ተመልክተናል። ታዲያ የተማርን ሰዎች፣ ይህንን አስተምሮ የሰማን ሰዎች ለሌሎች ላልሰሙ ወንድሞቻችን፣ ለጓደኞቻችን፣ እንደዚሁም ደግሞ ለማናውቃቸውም ቢሆን ቤታችን ቁጭ ብለን ይህንን አስተምሮ እንደሰማን ሁሉ ሌሎች ጓደኞቻችን ይማሩበት ዘንድ ያውቁት ዘንድ ቀደም ተብሎ ጾመ ፍልሰታ ከመግባቷ በፊት ነው ይሄ ቪዲዮ የተሰራውና ሌሎችም እንደዚሁ ያውቁት ዘንድ እናንተ ላልሰሙት ማሰማት መንፈሳዊ ግዴታችሁ ነው። ያወቅነውን ሁሉ የተማርነውን ሁሉ ቅድስት ቤተክርስቲያናችን ያስተማረችንን ሁሉ አስተምረን ቢሆን ኑሮ ማንም ከተዋህዶ ጉያ ወጥቶ በመናፍቃን አዳራሽ ባልተገኘ ነበር። ነገር ግን እኛ የተማርነውን ያወቅነውን ቤተክርስቲያናችንን ባወቅናት ልክ ለሌሎች አላሳወቅንምና ብዙዎች ሳያውቁ ከዚች ከተዋህዶ ጉያ እየወጡ በመናፍቃን አዳራሽ እየተገኙ ነው ማለት ነው። ለዚህ ደግሞ እኛ የበኩላችንን ስላልተወጣን፣ ኃላፊነታችንን ስላልተወጣን፣ ያወቅነውን ስላላሳወቅን፣ የተማርነውን ስላላስተማርን ያስጠይቀናል፣ እንጠይቅበታለን ማለት ነው። በኋላኛው ዘመን ያስጠይቀናል። እህት ወንድሞቻችን፣ ጓደኞቻችን በመናፍቃን አዳራሽ ሲገኙ መናፍቃን በተጣመመ በሁለት ጥቅስ ከተዋህዶ ጉያ ሲነጥቋቸው እየተመለከትን ዝም ስላልን እንጠየቅበታለን። ከቻልን ያወቅናትን የተማርናትን ሁሉ አስተምረን መመለስ ከኛ ይጠበቃል ማለት ነው። ካልቻልን ደግሞ አሁን ላይ ያሉ እህት ወንድሞቻችን፣ ጓደኞቻችን፣ ቤተሰቦቻችን ነገ በመናፍቃን አዳራሽ እንዳይገኙ ተዋህዶን ያወቃት ማንኛውም ሰው በአርባና በሰማንያ ቀን ሀብተ ወልድና ስመ ክርስትናን ተቀብሎ በቅድስት ቤተ ክርስቲያናችን ትምህርት ታንጾ ያደገ ሰው፣ ቤተ ክርስቲያናችንን በጥልቀት የሚያውቃት ሰው ማንም ማተቡን በጥሶ በመናፍቃን አዳራሽ አይገኝም። የማያውቁት ሳያውቁ የእግር መመላለስ የሆነባቸው ዝም ብለው ሲመላለሱ የነበሩ ነገር ግን የክርስቲያናችንን ትምህርት ያልተገነዘቡ ደግሞ እንደዚሁ ይኮበልላሉ ማለት ነው። ስለዚህ እንደዚህ አይነት ነገር እያጋጠመ ስለሆነ ያወቅናትን ሁሉ ማሳወቅ ከኛ ይጠበቃል ማለት ነው። የተዋህዶን ትምህርት ባገኘነው አጋጣሚ ሁሉ ማስተማር ከኛ ይጠበቃል ማለት ነው። ምክንያቱም ለምሳሌ ሰርግ በምንሄድ ሰዓት ቤተክርስቲያናችን የሰራችልን ስርዓት አለ። ለቅሶ በምንሄድ ሰዓት ቤተክርስቲያናችን የሰራችልን ስርዓት አለ። ቤተክርስቲያን በምንሄድበት ሰዓት ቤተክርስቲያናችን የሰራችልን ስርዓት አለ። ፍታት ሲደረግ ለምንድን ነው ፍታት የሚደረገው? እነዚህን የመሳሰሉት ንግስ ስንሄድ እስቲ ለምንድን ነው ዛሬ ንግስ የምናከብረው? ለምንድን ነው የሚከበረው? ባገኝናት አጋጣሚ ሁሉ የተዋህዶን ትምህርት ብንነጋገር ብንወያይ የተዋህዶን ትምህርት እናስፋፋለን። ነገር ግን እኛ ያወቅነውን የተማርነውን ስለማናሳውቅ ስለማናስተምር ዛሬ ተዋህዶ ያለችበት ደረጃ ላይ ደርሳለች፣ ተሰሚነቷ እየቀዘቀዘ መጥቷል ማለት ነው። ብዙዎች እየከበለሉ ስላሉ ነገር ግን እኛ የተማርን ያወቅን ላላውቁ ሰዎች ማስተማር ከኛ ይጠበቃል። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። የእመቤታችን የቅድስት ድንግል ማርያም ምልጃና ተራዳይነቷ አይለየን። እንደ አጋጣሚ ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ካላችሁ እንደ አጋጣሚ ዛሬ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። ከዚህ በፊት የተማማርናቸው መንፈሳዊ ትምህርቶችም ከዚህ በኋላ ከዚህ የሚለቀቁ መንፈሳዊ ትምህርቶችም እንዲደርሷችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካላደረጋችሁ ዛሬ አጋጣሚ ይህንን ሰምታችሁ ሊሆን ይችላል፣ ነገ ተነገ ወዲያ ደግሞ ከዚህ የሚለቀቁ ከዚህ በፊትም የተለቀቁ ነገሮች፣ አስተምሮዎች ወደ እናንተ ሊደርሱ አይችሉም ማለት ነው። ስለዚህ ይህንን ማድረግ ይኖርባችኋል። በተጨማሪም ደግሞ ላይክ፣ ኮመንት፣ ሼር በምታደርጉበት ጊዜ አንድም ራሳችሁ ትጠቀማላችሁ፣ አንድም ደግሞ ይህንን መንፈሳዊ ቻናል ታሳድጋላችሁ። ይህ መንፈሳዊ ቻናል አደገ ማለት ደግሞ ማንም በቤቱ ቁጭ ብሎ የትም መሄድ ሳይጠበቅበት የተዋህዶን ትምህርት መገንዘብ ይችላል ማለት ነው። ቅድስት ቤተክርስቲያናችን በቤተክርስቲያን ውስጥ ከምታስተምረው አስተምሮ በተጨማሪ ለምሳሌ ዛሬ ጾመ ፍልሰታ ለምን እንደምንጾም ተማምረናል፣ አውቀናል። በዕለቱ ደግሞ ነሐሴ አንድ ቀን ጀምሮ በቤተክርስቲያን እየተገኘን ስንጾም ስንጸልይ ቅዳሴውን ስናስቀድስ ሰዓታቱን ስንቆም ደግሞ ቤተክርስቲያናችን ደግሞ እንደዚሁ በስፋት ታስተምረናለች ማለት ነው።
ስለዚህ ምናልባት ዛሬ ገና የመጣችሁ ሰዎች አሁን ያልኳችሁ ነገር ማድረግ ከናንተ ይጠበቃል ማለት ነው። ስካውን አሳት ተጥቆ አምላካችን መድኃኒታችን ኢየሱስ ክርስቶስ ቃሉን እንድንናገር እንድንማማር ስለፈቀደልንና መሰግነዋለን። ዘላለማዊ ስሙም የተመሰገነ ይሁንልን። የናታችን የቅድስት ድንግል ማርያም የንጽህተ ንጹሃን የቅድስተ ቅዱሳን የቅድስት ድንግል ማርያም ምልጃ ተራዳይነቷ ሁሉ በሁላችን ላይ ይደር። ለጾሙ በሰላም ያድርሰን፣ ለሱባኤውም በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።